ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ የምንመለከተው ቀጣዩን ሶስተኛውን ክፍል ይሆናል። ከዚህ በፊት ሁለት ክፍሎችን አይተናል። የመጀመሪያው ላንድ ሱቴቢሊቲን ተመልክተናል። ሁለተኛው ደግሞ ሴትልመንት ሱቴቢሊቲን አይተናል። አሁን ላይ ሮድ ሱቴቢሊቲ እንመለከታለን ማለት ነው። ፓርት ስሪ ሮድ ሱቴቢሊቲ እንመለከታለን። ከሮድ አንጻር የሶሊድ ዌስት ዲስፖዛል ሳይት ሱቴብል የሆነውን ሎኬሽን መምረጥ ማለት ነው። ከሮድ አንጻር ምንድን ነው ጽንሰ ሀሳቡ? የሶሊድ ዌስት ዲስፖዛል ሳይት ለሮድ ቅርብ ቢሆን የተሻለ ነው። ፕሮክሲሚቲ ቱ ሮድ፣ ለሮድ በቀረበ ቁጥር ኢዚ ነው የዲስፖዝ ለማድረግ ሶሊድ ዌስታችንን ኢዚ ነው ማለት ነው። ስለዚህ ከነዚህ ከተዘረዘሩት ከአምስቱ ሶስተኛው ሮድ ነው። እሱ እንመለከታለን ማለት ነው። ወደ እሱ ለመሄድ መጀመሪያ የምንከፍተው የአርክ ማፓችን ነው። አርክ ማፕ ሱቴቢሊቲ ትሬኒንግ ብለን ሴቭ ያደረግነው አለ። አርክ ማፕ ማለት ነው ከጀመርንበት ቀጥታ ካቆምንበት እንድንቀጥል ያደርገናል። ሱቴቢሊቲ ትሬኒንግ ይህንን ክሊክ አድርገን እንከፍታለን ማለት ነው። ኦፕን ወይም ዳብል ክሊክ ስናደርገው እኔ አሁንም ሰዓት ለመቆጠብ እሱን ከፍቻለሁ። ስለዚህ እዚህ ጋር እናያቆም ነው ሴትልመንት ሱቴቢሊቲ ማፕ ሰርተን እናያቆም ነው ማለት ነው። ስለዚህ ቀጥለን ሮድ ነው የምንሰራው። ይሄ ሊአውት ቪው ይባላል። ሊአውት ቪው ማለት የማፓችን ለማፕ ያዘጋጀነው በፍሬም አዘጋጅተን ኤክስፖርት ያደረግነው ለማፕ ያዘጋጀነው ቪው ማለት ነው። ሊአውት ቪው ማለት ዳታ ቪው ደግሞ ማለት ቀጥታ የመስሪያ ክልላችንን ያመጣልናል ማለት ነው። ስለዚህ እሱን ለማግኘት አሁንም እዚች ጫፍ ላይ እንደምትመለከቷት ሊያውት ቪው ትላለች። እችኛዋ ዳታ ቪው ችን ክሊክ ማሳረጋት ለመስሪያ ክልላችን ያመጣልናል። ወይም ደግሞ አሁንም ዳታ ቪው ነው ብለን ብናስብ ቪው ውስጥ ገብተን ዳታ ቪው እንገባለን ማለት ነው። ስለዚህ ይሄ ይመጣልናል። ስለዚህ አሁን ቀጣዩ ስራችን የሚሆነው ለሮድ የሚያስፈልገን ሮድ ሴንተር ላይኖች መኖር አለባቸው። ከእነሱ አንጻር ስለሆነ የምንሰራው ማለት ነው። ስለዚህ አሁንም ሮድን እንጠራለን። ካታሎጋችን ላይ ገብተን ፎልደር ኮኔክሽን አለ። ዴስክቶፕ ሱቴቢሊቲ ትሬኒንግ ላይ ነው እኔ ሴቭ ያደረግኩት። እዚህ ውስጥ አናሊሲስ ማፕ ሮዳታ ይላል። ሮዳታ ላይ ነው የምንገባው። ሮዳታ ላይ ሮድ እንትላለች ሼፕ ፋይል ማለት ነው። ሮድን ድራግ አድርገን ቀጥታ ወደዚህ መሳብ ማለት ነው። ወደዚህ ስንስባት የሮድ ዳታ ይመጣልናል። ስለዚህ አሁን ለአሁኑ የማልጠቀምባቸውን ኦፍ አረጋቸዋለሁ። ቢውልዲንግን አልጠቀምበትም። ሴትልመንት ሱቴቢሊቲ ኦልሬዲ ሰርቼበታለሁ። ስለዚህ ይሄ ይሆናል ማለት ነው። ይሄኛው የቦርደራችን ነው፣ የስተዲ ኤሪያ ማለት ነው። እሱን እንደፈለግን መቀየር እንችላለን። ገብተን አሁን ይህንን ከፈለግን ብሉ ማድረግ እንችላለን፣ ከፈለግን እንደዚህ ግሪን ማድረግ እንችላለን። እንደዚህ ማለት ነው። ስለዚህ ሮዳችን ይህን ይመስላል ማለት ነው፣ የመንገድ ሴንተር ላይናችን። ስለዚህ ከዚህ አንጻር ምን ያክል ነው የትኛው ቦታ ነው ሱቴብል የሆነው? ያው እንደሚታወቀው ለመንገድ የቀረበ ነው ሞር ሱቴብል የሆነው። ስለዚህ እሱን የራሳችን ስታንዳርድ አለን በነገራችን ላይ ማለት ነው። ስለዚህ እሱን ስታንዳርድ ስንመለከት ጂአይኤስ ሱቴቢሊቲ የምትላለች ስታንዳርድ የተሰጠን ማለት ነው። ሶ ከዛ አንጻር ለመንገድ እስከ 250 ሜትር ቅርብ የሆነ ቦታ በጣም ሀይሊ ሱቴብል ነው ማለት ነው። ዲስታንስ ፍሮም ሮድ ዲስታንስ ከዜሮ እስከ 250 ሱቴብሊቲ ካታጎሪ ላይ ኤስዋን ላይ ይቀመጣል። አንድ ቁጥር ማለት ለመንገድ በጣም ቬሪ ሀይ ሱቴብል ነው ማለት ነው። ከዜሮ እስከ 250 ሜትር ላይ የተቀመጠ ቬሪ ሀይ ሱቴብል ነው። ከ250 እስከ 500 ሜትር ደግሞ ሎ ሱቴብል ነው። ከ500 እስከ 750 ሞደሬትሊ ሱቴብል ነው። ከ750 እስከ 900 ደግሞ ሀይሊ ሱቴብል ነው። ከ900 በላይ ደግሞ ቬሪ ሀይ ማን ነው ቬሪ ሎ ሱቴብል ማለት ነው። ስለዚህ በቀረበ ቁጥር ለመንገዱ የሱቴቢሊቲ መጠኑ ይጨምራል ማለት ነው። ስለዚህ እዚህ ጋር እንገባና መጀመሪያ
ከዚ በመቀጠል የምንሰራው ሮድ ዲስታንስ ዲስታንስ ኢኩሊዲያን ዲስታንስ መስራት አለብን። ከዛ በኋላ ነው መልሰን ግሩፕ የምናደርገው ማለት ነው። ስለዚህ አሁንም ካታሎግ ውስጥ እንገባለን። ካታሎግ ይሄንን ሰብስቦ ከዛ ቱልቦክስ ውስጥ ሲስተም ቱልቦክስ እንትላለች። እዚህ ጋር ገብተን ስፓሻል አናሊስት ቱል ከዛ ዲስታንስ ነው የምንሰራው መጀመሪያ ዲስታንስ ከዛ ኢኩሊዲያን ዲስታንስ እንሰራለን ማለት ነው። ኢኩሊዲያን ዲስታንስ ኢንፑት ሶርስ ዳታችን ማን ነው የሚሆነው? ሮድ ነው የሚሆነው ማለት ነው። ሮድ ሮድን መርጣለን። ከዛ አውትፑታችን በራስተር መልክ ነው የሚያወጣው እንዳልኳችሁ የት ነው መቀመጥ ያለበት? ይሄኛው ባይ ዲፎልት አርክጂአይኤስ ዶክመንት ላይ ነው የሚያስቀምጠው። እኛ ኦሬዲ ቀደም ከአሁን በፊት የሰራ ናቸው አሉ ላንድ ሱቲቢሊቲ ላንድ ዩዝ ራስተር ሴትልመንት ዲስታንስ ሴትልመንት ሱቲቢሊቲ ሰርተናል። አሁን ደግሞ ሮድ ሱቲቢሊቲ ማለት ነው። ሮድ ስዊች ብለን ሴቭ እናደርገዋለን። ከዛ አሁንም ኢንቫይሮንመንት ውስጥ እንገባለን። ኦኬ ብለን ከመውጣታችን በፊት አጀስትመንት መስራት መቻል አለብን ማለት ነው። ይህ ማስክ የሚደረገውን ዳታ ፕሮሰሲንግ ዩኒት ውስጥ ገብተን ኤክስተንታችን እስከ የት ድረስ ነው? ኤክስተንቱ የጥናታችን ኤክስተንት እስከ ስተዲ ኤሪያችን ማለት በስተዲ ኤሪያችን ልክ ነው ኤክስተንቱ እንትን የሚለው ማለት ነው የሚሄደው ማለት ነው። ካልሆነ ኤክስተንቱን እኛ ካልወሰንለት አሁንም የማስፋት ነገር ስለሚኖረው ስተዲ ኤሪያ ማድረግ እንችላለን። ሴም አዝ ሌየር ወይም ደግሞ ካሁን በፊት የሰራ ናቸው አሉ እነዚህ ሴትልመንት ዲስታንስ ሴትልመንት ሱቲቢሊቲ የሰራ ናቸው ኦሬዲ በስተዲ ኤሪያ ስለተደረጉ እነሱን መምረጥ እንችላለን። ስተዲ ኤሪያ ብለን እንወጣለን። ከዛ ራስተር አናሊሲስ ውስጥ እንገባለን። አሁንም ሴል ሳይዛችን በአስር በአስር ነው የቆራረጥ ነው ስፔሲፋይድ ቢሎ ማለት ይችላለሁ 10 ማስገባት ወይም ደግሞ ሴም ሌየር ሴትልመንት ዲስታንስ ብለ 10 ራሱ ያረጋግጥልናል። መለያየት የለበትም ማስክ የሚደረገው ዳታ አሁን ስተዲ ኤሪያችን ነው ማለት ነው። ዜ ኦኬ ብለን እንወጣለን። ኦኬ እንላለን ማለት ነው። እዚህ ላይ የሚያመጣልን የሴትልመንት ኢኩሊዲያን ዲስታንስ ነው የሚያመጣል። ልክ እንደ ሴትልመንት ዲስታንስ እንደሰራ ነው ልክ እንደዚህ አድርጎ በራሱ መንገድ ከፋፍሎ ያመጣዋል። ከዛ በኋላ እኛ በራሳችን እንደሚመቸን አድርገን ልክ እንደ ሴትልመንት ላይ እንደሰራ ነው እናስቀምጣለን ማለት ነው። ይሄው አመጣልን ሮድ ሱቲቢሊቲ እንሰራን ማለት ነው። ስለዚህ ይሄንንም አሁንም በማፕ መልክ መውሰድ እንችላለን። ከፈለግን እዚህ ውስጥ ገብተን ይሄንን ዙም አድርገን ይችኛ ዋጋ 35000 አድርገን እዚህ ጋር ሮድ ዲስታንስ ማፕ ብለን መውሰድ እንችላለን። እኔ የፈለኩት አሁን ፋይናል አውትፑቱን ስለሆነ በዚህ መልክ እናስቀምጣለን። ስተዲ ኤሪያችንን አሁን ቦርደር እንስጠው። ይሄን ሃሎ እናርገው ውስጡ እንድታይ። ይሄን አውትላይን ከለሩን በሰማያዊ እንዲታይ ማለት ነው። ስለዚህ አሁን ከዚህ በመቀጠል የምንሰራው ከዜሮ እስከ 103 ከ103 እስከ 206 ብሎ በራሱ በተመቸው በ103 በ103 ሜትር ዲፈረንስ ከፋፍሎታል። እኔ ግን የምፈልገው ከዜሮ እስከ 250 ሜትር ግሩፕ አለ የሚቀመጡ ነው። ከ250 እስከ 500 ሜትር ግሩፕ ላይ ከ500 እስከ 750 እያልኩኝ በዚህ መሰረት ነው መክፈል የፈለኩት። ስለዚህ አሁንም ገባና እዚህ ውስጥ ገባና ስፓሻል አናሊስት ቱል አሁንም ማለት ነው ሲስተም ቱል ቦክስ ውስጥ ገባለው። ስፓሻል አናሊስት ቱል ሪክላስ የምትላለች ሪክላሲፋይ ገባለው። ራስተሪ ሪክላሲፋይ የማደርገው አሁን አውትፑት ዳታ ከዛ ከዩሊዲያን ዲስታንስ ያወጣሁት ሮድ ስዊት ይላል። አይ ቲንክ ሮድ ዲስታንስ ነው መሆን ያለበት። ሴቭ ስናደርግ ችግር የለም ኮንሴፕቱ ተገባል። ዲስታንስ ሪክላሲፋይ ላይ
input raster road distance. Road distance በቫልዩ ነው። እዚህ ጋር ሌሎችም እንትኖች ቢኖሩ ማማራጮች ቢኖሩ ይዘረዘረልና ነው ቫልዩ 9 ናቸው። እኔ በአምስት ነው የምፈልገው ክላሲፋይ ውስጥ ገባለሁ። ቺን አምስት ላታለሁ። ከዛ ብሬኪንግ ቫልዩዎች ብሬኪንግ ቫልዩዎች የመጀመሪያው እስከ 250 ሜትር ነው። 250 250 እዚህ ጋር ጥንቃቄ ማድረግ አለብን። አንዳንድ የጻፍን መስሎን በራሱ ጊዜ የመቀየር እንትን አለ። 390 ይላ 500 እናደርጋለን። ከዛ እቺ 750 ከዛ እቺ 750 900 እስከ 1034ም ቢሆን ጥሩ ነው። ምንም ችግር የለውም ምክንያቱም ማክሲማሙ ስለሆነ ማለት ነው። ዝም ብዬ እስከ 1050 ማለት ይችላል እንደ ተመቼ ማለት ነው። እስከ 1034 ስለሆነ ራሱ ግሩፕ ያረጋል። ለኩኝ እስከ 1050 ማለት ይችላል። አንዳንዴ እንደዚህ ወሰኑ የሚጠቅመው ምንድነው ሌላ ተጨማሪ እንትኖችን ያመጣብናል በራሱ ጊዜ። ከ900 1034 እንዳለ ብንቶ በራሱ ጊዜ የሆኑ ሁለት ተጨማሪ ቁጥሮችን በመጨመር አናሊሲሳችንን ሊያበላሽብን ስለሚችል እንደዛ ከመንጠራጠር የመጨረሻውን ብንገድበው ጨመር አድርገን ብንገድበው ሞር ይተሻለ ነው ማለት ነው። ስለዚህ ኦኬ ብለን እንጣለን። ከዛ አሁን እዚህ ጋር ከ0 እስከ 250 አንድ ቁጥር ነው ይያችኋል። አንድ ቁጥር ማለት በስካሁኑ ላንድ ዩዝን ስንመለከት ቬሪ ሎ ሱይቴቢሊቲ ነው አንድ ቁጥር። እዚህ ጋር እንዳየ ነው ቆይ ማፕ ላይ ላሳያችሁ። ማፕ ላይ ገብተን ስንመለከት ስዊቴቢሊቲውን ስንሰራ የሌሎቹን አንድ ቁጥር ማለት ቬሪ ሎ ስዊቴብል ነው። ሁለት ቁጥር ማለት ሎ ስዊቴብል ነው። በእኛ ግን አንድ ቁጥር ማለት ከ0 እስከ 250 ማለት ቬሪ ሃይ ስዊቴብል እንደሆነ እንፈልጋለን። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። ቀጥታ ኦኬ ብለን ብንወጣ የተገለበጠ ኢንፎርሜሽን ነው የሚሰጠን። ስለዚህ ምንድን እናደርጋታለን ማለት ነው እቺን ሪቨርስ ቫልዩ ሪቨርስ ቫልዩ ሳይረው አንድ ቁጥር ማለት አምስት ቁጥር ነው ማለት ነው። ስለዚህ አምስት ቁጥር አድርገን አንብበው ማለት ነው። አምስት ቁጥር ማለት ቬሪ ሃይ ስዊቴብል ነው። ከዛ አራት ቁጥር ሃይ ስዊቴብል እያለ ከ900 በላይ ይሆነው ምን ያደርጋል ቬሪ ሎ ስዊቴብል ያደርጋል። እዚህ ጋር ጥንቃቄ እናድርግ። አሁን እቺን አውትፑት ራስተራችንን እዚህ ጋር ያደርጋል ሮድ ሮድ ስዊቴቢሊቲ ሴቭ እናደርጋለን። ከዛ ኦኬ ብለን እንወጣለን ማለት ነው። ኦኬ ብለን እንወጣለን። ሪክላሲፋይ አድርጎ እዚች ጋር ራይት ምልክት ያመጣል ትክክል ከሆነ ማለት ነው። አሁን ሮድ ዲስታንስ የምትለው እናጥፋትና እስከ 5 ቁጥር አለ ማለት ነው። ከቬሪ ሃይ ስዊቴብል እስከ ቬሪ ሎ ስዊቴብል ድረስ ቦታ አለ ማለት ነው። ስለዚህ አሁን የምናደርገው ምንድን ነው የነዚህን ዳታ ማስገባት መቻል አለብን። በእንትን ላይ ማስገባት አለብን ትርጉም ሊሰጥ በሚችል መልኩ እዚህኛው ጋር ይሄን አንጥተን የላንድ ስዊቴቢሊቲን ዳታዎችን እናስገባ። ከዚህ ጀምሮ ያለው አፕ ላይ ኦኬ ይመጣል ማለት ነው። ስለዚህ እንደምትመለከቱት ነው አሁን ከቬሪ ሃይ ስዊቴብል እስከ ቬሪ ሎ ስዊቴብል አለ ማለት ነው። ይሄንን አሁን አብዛኛው ስዊቴብል ነው ለመንገድ የቀረበ ስለሆነ ማለት ነው። ለመንገድ የቀረበ ዳታ ስለሆነ ይሄኛው እንዲታየኝ ሮድ ቫልዩ እንዲታየኝ በጥቁር ማድረግ ይችላል። ጥቁር አድርጌ ደምቅ ማድረግ ይችላል ከፈለኩ ግን እንዳይረብሽ እቺን አውት ላይን ከለሯን አንድ አረጋታለሁ ማለት ነው። ስለዚህ ቬሪ ሎ ስዊቴብል የሚሆኑ ከመንገድ የራቁ ቦታዎች ያቸው እዚህኛ ጋር እንደምንመለከተው ከመንገድ የራቁ ወደ ቦርደር አካባቢ ያለው ቬሪ ሎ ስዊቴብል፣ ቬሪ ሃይ ስዊቴብል ደግሞ ለመንገድ ይቀርባል ማለት ነው። ስለዚህ ከሮድ አንጻር ይሄን እንጨርስም አንሆንም። ይሄንን ኤክስፖርት ማለት ዳታ ቪው ሌአውት ቪው ላይ ገባና
ቺን አሁን ስንት ነው ያረኳ? 35000 ስኬሊ ማለት ነው። 35000 ኢንተርሰሎ ይመጣ። ስለዚህ በዚህ በፓን በመዳፍ ምልክት ወደ መሃል አስገባታለሁ። ከዛ ከገባሽ በኋላ ቺን ቀስቷን ነካና እዚችኛዋ ጋር ገብቼ ዳብል ክሊክ አድርጌ ሴትልመንት የምትለው ሮድ ሱቴብሊቲ ማፕ ማለት ሮድ ሱቴብሊቲ ማፕ። ከዛ አፕላይ ኦኬ። ከዛ እዚህ ጋር ያሉ ቫልዩ ይላል። ይቺን ዳብል ክሊክ አድርጌ እዚችኛዋ ጋር ሱቴብሊቲ ሊል ይችላል። ሮድ ስዊት ብዬ ልገባ ዲግሪ ብዬ ገባለሁ ማለት ነው። ከዛ ኦኬ አፕላይ ኦኬ ስላታያት በዚች በራሷ ጊዜ ቀይራታል ማለት ነው። ሌጀንድ ላይ አሁን ስተዲ ኤሪያ እንዲካተት ትፈልጋል። ተካቷል ጋር አለ ማለት ነው ስተዲ ኤሪያ። ስለዚህ አሁን ይህን ይመስላል። ፕሪንት አውት ሲደረግ ይህንን ቀጥታ ምንድን ነው የምናደርገው? ኤክስፖርት ማፕ ማለት ነው። ኤክስፖርት ማፕ እንላለን። ኤክስፖርት እዛው ቦታ ላይ ያመጣልኛል። ቺን አጠፋና ሮድ ሱቴብሊቲ እንዳልኳችሁ እኔ አሁን የምሰራው የመጨረሻዎቹን አውትፑቶች ሱቴብሊቲ ሱቴብሊቲ አምስቱን ብቻ ስለሆነ ነው እንጂ ከእያንዳንዱ ዩክሊዲያን ዲስታንስንም ኦፍ ሮድ ዩክሊዲያን ዲስታንስ ኦፍ ሴትልመንት ላንድ ዩዝ ራስተር ጊቭን ዳታ እነዛን ሁሉ በማፕ ማውጣት እንችላለን ማለት ነው። ሮድ ሱቴብሊቲ ሴቭ ብዬ እወጣለሁ ማለት ነው። ይህንን አሁንም ሴቭ እላለሁ። ሴትልመንት ሮድ ሱቴብሊቲ መጣ ማለት ነው። ሮድ ሱቴብሊቲ ይህን ይመስላል። በቀጣይ የምንመለከተው የስትሪም ከእንትን አንጻር ከወንዝ አንጻር ከወተር ቦዲዎች አንጻር ደግሞ ምን ያክል ሱቴብል ነው የሚለውን በቀጣይ እንመለከታለን። ለዛሬ ይህን ይመስላል። ተጨማሪ ቪዲዮዎችን ማግኘት ከፈለጋችሁ ላይክ እና ሰብስክራይብ አድርጉ። በቀኝ በኩል ላይ ኢሜይል አድሬስ ይጠይቅ ይችላል። ኢሜይል አድሬሳችሁን ገብታችሁ በኢሜይል አድሬስ ገብታችሁ ሰብስክራይብ ኦል የምትለውን ስትነኩ ያለው ጠቅላላ እንትኖች ይመጣላችኋል ማለት ነው። እዚህ ጋር እንደምትመለከቱት ቪዲዮዎች አሉ፣ የተሰሩ ቪዲዮዎች አሉ። እነዚሁ ጋር ገብተን የምንፈልጋቸውን ማግኘት እንችላለን ማለት ነው። እዚችኛ ጋር ሰብስክራይብ ከተደረገ በኋላ ይሄ ያው የራሴ ቪዲዮ ስለሆነ ነው። ገብተን ማንኛውም ቪዲዮ ለምሳሌ እዚህ ጋር ገብተን እዚህ ጋር ሰብስክራይብ የምትላለች ሰብስክራይብ አድርጋችሁ ላይክ እና ማነው የኖቲፊኬሽን በተን አለች። እዛ ኖቲፊኬሽን ላይ ኦል የምትለውን ስትነኳት አውቶማቲካሊ የሚሰራቸው ቪዲዮዎች በኖቲፊኬሽን መልክ ይመጣላችኋል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቴንክ ዩ።